ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ የተመጣጠነ ለጤናም ተስማሚ የሆነ ምርጥ ሰላጣ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ሰላጣውን ለመስራት የምጠቀማቸው ሽንኩርት፣ አቮካዶ፣ ቃሪያ፣ ኪያር ወይም ኪውከምበር፣ ቲማቲም፣ ማንጎ፣ በቆሎ፣ ፐርስሊ፣ ሎሚ፣ ነጭ ሽንኩርት፣ የወይራ ዘይት፣ ብላክ ፔፐር እና ጨው ናቸው። መጀመሪያ በቆሎን ፈልፍዬ ትንሽ ጨው አድርጌ ቆልቼ አዘጋጀዋለሁ። በቆሎን ለመፈልፈል ጊዜ ስለፈጀብኝ በዚህ መልኩ በቢላ ወደታች እየከተፍኩ ፈልፍዬ አዘጋጀቸዋለሁ። ትንሽዬ ጨው ጨምሬ ጨውን አዋህድና በመጥበሻ ቆልቼ አበስለዋለሁ። በቆሎን ቆልቼ አብስየዋለሁ። የሰላጣው ማጣፈጫ አዘጋጃለሁ። ለሰላጣው ማጣፈጫ ማዘጋጃ ክዳን ያለው አነስ ያለ ጠርሙስ አዘጋጅቻለሁ። ጠርሙስ ውስጥ 2 የሾርባ ማንኪያ የወይራ ዘይት አደርጋለሁ። ዘይት ውስጥ በቂ ነው ያልኩትን ጨው ጨምራለሁ። አንድ የሻይ ማንኪያ የሚሆን ቁንዶ በርበሬ፣ አራት ፍሬ ነጭ ሽንኩርቶችን እየጨፈለኩ አስገባለሁ። ነጭ ሽንኩርቶቹ አነስ አነስ ያሉ ስለሆኑ ነው አራት ያረኩት እንጂ ተለቅ ተለቅ ያሉትን ሁለት መጠቀም እንችላለን። አንድ ሙሉን ሎሚ ጨምቄ ያስገባና ክዳኑን ከድኜ እየነቀነኩ በደንብ አዋህዳቸዋለሁ። አትክልቶቹን በደንብ አጥቢያቸዋለሁ። ከቀዩ ሽንኩርት ከግማሽ ያነሰን የምጠቀመው። ሁሉንም አትክልቶች አነስ አነስ አድርጌ ከትፋቸዋለሁ። አቮካዶን አንዱን ነው የምጠቀመው። ለሁለት እኩል ቆርጬ እዛው እንዳለ ከአትክልቶቹ ጋር እኩል እንዲሆን አድርጌ ቆራርጠዋለሁ። ማንጎውንም እንደ አቮካዶ እዛው እንዳለ ተመሳሳይ አነስ አነስ አድርጌ እቆራርጠዋለሁ። ሁሉንም አትክልቶች አነስ አነስ አድርጌ ከትፌ ቆራርጬ አዘጋጅቻቸዋለሁ። ለማቀላቀል እንዲመቸኝ ሁሉንም ሰፋ ያለ ጎድጓዳ ሳህን ውስጥ አደርጋቸዋለሁ። ቆልቼ አዘጋጀሁትን በቆሎ አደርጋለሁ። በቆሎን ሰላጣውን እንዳያሞቅብን ቀድመን ቆልተን አቀዝቅዘን ነው ለሰላጣው መጠቀም ያለብን። ያዘጋጀሁትን የሰላጣ ማጣፈጫ ከላይ ፈሰስ አድርጌ በደንብ አዋህዳቸዋለሁ። በጣም ቆንጆ የተመጣጠነ ሰላጣ አሰራር ነው።
በጣም ቆንጆ የተመጣጠነ ጤናማ የሰላጣ አሰራር ነው። በሩዝ መመገብ እንችላለን፣ በኪንዋም በዳቦ መመገብ እንችላለን። ባዶንም ሲበላ ቆንጆ ነው። ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው። የባቄላ ሰላጣውን አሰራር ሊንኩን የዲስክሪፕሽን ቦክስ ውስጥ አስቀምጣላችኋለሁ። ከታችም የኮሜንት መስጫው ላይም ታገኙታላችሁ።